ሰላም ተመልካቾቼ፣ ቤተልሔም ነኝ። ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳይ ፕሮፌሰር መሐመድ ሀሰን ይባላሉ። ፕሮፌሰር መሐመድ ጸሐፊ ናቸው፣ የፖለቲካ ተንታኝም ናቸው። የደርግ መንግስት እንደወደቀ በሽግግር መንግስት ውስጥም ተሳታፊ ነበሩ። የሶማሌ ክልል ፕሬዚዳንት አማካሪ ናቸው። ነዋሪነታቸው በብራሰልስ ነው። እንግዲህ የኢትዮጵያ ፖለቲካ ምን ይመስላል? ወቅታዊ ትኩሳቶች እንዴት ናቸው? የምንድንበት አቅጣጫ ሳለ ወይ በሚለው ጉዳይ ላይ ያነጋግራቸዋለሁ። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። እሺ ፕሮፌሰር፣ እንኳን ደህና መጡ። እንኳን ደህና ቆየሽኝ። ጥሪን አክብረው እዚህ ድረስ ለቃለ መጠይቅ ፈቃደኛው ነው ስለመጡ በተመልካቾች ስም በጣም አድርጌ አመሰግኖታለሁ። ብዙ እንዳነበቡ አውቃለሁ፣ ብዙ ንግግሮችን አይቻለሁ፣ አዋቂም እንደሆኑ እረዳለሁ። ስለዚህ በመጀመሪያ እስቲ እርስዎ የሶማሌ ክልል ፕሬዚዳንት አማካሪ ኖት። ሶማሌ ከጥቂት አመታት በፊት በጥሩ ሁኔታ ላይ ያልነበረች ያልተረጋጋች ሀገር፣ ሚሊዮን ሰዎች እንዲፈናቀሉም ከአካባቢው ምክንያት የነበረ ነውጥ የነበረበት ቦታ ነበረ። ሶማሌን እንዴት ተረጋጋች ና አሁን ያለው አይነት መልክ እንዲኖራት? በአንጻሩ ጥሩ ነገር ያለባት ክልል ናት አሁንና፣ በዛው እሱን በሱ እንጀምር ፕሮግራማችንን። በጣም ጥሩ። የሶማሌ ክልል ከሆነ ጀምሮ ብዙ ፈተናዎች ያለፈ ነው። ከሌሎች ክልሎች ጋር ስናመዛዝነው 8 የክልል ፕሬዝደንቶች የተባረሩበት፣ የታሰሩበት፣ ከዛ አልፎ ተርፎ ብዙ ግለሰቦች በተለይም በጦሩ መረጃ እየተሳደዱ እየተገደሉና የተባረሩበት ክልል ነው። ክልሉ በምንም መልኩ ትንሽ ተረጋግቶ እንዲኖርም የተፈለገ አልነበረም። ከዛም አልፎ ተርፎ የተለያየ ስሞች እየተሰጠው ትንሽ የራስህን ሀሳብ፣ እኔ እንደዚህ ይመስለኛል፣ ክልላችን በእንደዚህ መሰረት መተዳደር አለበት የሚል አመለካከት ካቀረበ ወያኔ ከቀረጸው አመለካከት ውጭ ይሆንና ይመታል፣ ይባረራል፣ ይገደላል፣ ይታሰራል። የአንድ ድርጅት ጥቅም ስለተፈለገ የማይፈልጓቸውን ይፎካከሩኛል የሚሉትን ክፍሎች በቡጢ በቴስታ እያለ ካባረረ በኋላ ካሰረ በኋላ እሱ ራሱ ለብቻው ቀርቶ እሱ ባስቀመጣቸው ለእኔ ተገዢ ይሆናሉ በሚላቸው ኃይሎች ጋር የራሱን ህገ መንግስት ጽፎ ምርጫ ገብቶ 27 ዓመት ይህን ሀገር አስተዳድሯል። በሽግግር መንግስት ውስጥ ነበሩ አይደል? ነበርኩኝ። እኔ ከማምነው ነገር የነበረው ሽግግሩ መንግስቱ ሰፋ ባለ መንገድ ይሆንና አዲስ በአዲስ መሰረት አዲስ ሀገር ይገነባል ነበር አመለካከቴ። ግን እየጠበበ ሲሄድ እኔ ትቼ ሄጃለሁ። መጥበቡ ነው እሱንም ራሱ መጨረሻ ላይ በህዝብ አመፅ እንደ አይስክሪም አቅልጦት የጠፋው። 27 ዓመት ቀላል ጊዜ አይደለም። የሰው ዕድሜ ሰው እንደ ኤሊ 300-400 ዓመት አይኖርም። የሰው ታሪክ የሚነበበው በየ10 ዓመቱ ነው። ቱ ዲኬስ እንደ ሀፍ 27 ዓመት ሉዝ ማድረግ ማለት ለሀገሪቷ በትሪሊየን የሚቆጠር ሰዓቶች ሉዝ እንዳደረገች ነው የሚቆጠረው። ያ ሁሉ ሰዓቶች ብንሰራበት ኖሮ አገሪቷ በኢኮኖሚም በሶሻልም በምንም ከፍተኛ ላይ ትደርስ ነበረ። ቤልጅየም አሁን ብዙ ጊዜ ነው ሪኮርድ በጥሳለች። እንደውም አንዳንድ ጊዜ ከአንድ ዓመት በላይም መንግስት የለም እዛ ሀገር። ግን ዝም ብለሽ መንገድ ላይ ስትራመጂ ፖሊሱ ይሰራል፣ ባንኩ ይሰራል፣ አድሚኒስትሬሽኑ ይሰራል፣ ትምህርት ቤት ክፍት ነው፣ ዩኒቨርሲቲዎች ክፍት ናቸው። መንግስት ለመኖሩና ላለመኖሩ አታስታውሽም። ሶማሌ ክልል ያ ሁሉ ችግር ካለፈ በኋላ ጠጠርን ወደ ሰማይ ስትወረውሪ መውረዱ አይቀርም መሬት ላይ። መሬት ከደረሰ በኋላ የሰላም ትርጉም ገባው።
የተሰደደውን መመለስ መጣ። የሶማሌ ክልል ውስጥ ዋንኛው ጥያቄ ወይንም ደም ዋንኛው እምነት ምንድነው? ሰላማችን መጠበቅ አለብን። ሰላም ካለን ሁሉ ነገር መገንባት እንችላለን። ዛሬ ጅግጅጋ ብዙ ኮንስትራክሽን ይካሄዳል። ውጭ ያሉ ሰዎች ሁሉ እየተመለሱ ነው። ሰላምን እየተነፈሱ ነው። ሰላም ቀላል ነገር አይደለም። ሰላምን የሚያቀው ችግርን ያወቀ ነው። የአካባቢ ከዚህ በፊት አንድ እብድ ሰው አስቀምጦ የሰራው ስራ ይታወቃል። እንኳን ሰው እርግቡን ቢናገር ይናገር ነበር። ሰውም ብቻ አይደለም ሰላሚያን፣ እንስሳውም ነው ሰላም ያገኘው። ይሄ አዲሱ ሰላም ወደ ስራ እየተለወጠ ነው ያለው። ሰዎች በተለይ የሶማሌ ክልልና የሶማሌ ሳይኮሎጂ እኔ መንግስት ፈላጊ አይደለሁም፣ ለመንግስትም እኔ ስልጣን አልራራጥም፣ ከለቀቃችሁን ሸርቼ መኖር ፈልጋለሁ። አብዛኛው ደግሞ የግል ስራ መስራት የሚፈልግ ነው። አሁን ያለው ሰላም እኔ ከዚህ ልጅን ይዤ ነበር የመጣሁት። ከዚህ ተነስተን ጅግጅጋ ሄድን። ከጅግጅጋ ቀብሪ ዳሃር ሄድን። ከጅግጅጋ ቀብሪ ዳሃር ወደ 500 ኪሎ ሜትር ነው። አንድ አይነት ህዝቡ ሁሉ ሰላም፣ ሁሉም ወደ ስራ የተሰማራበት ጅግጅጋ፣ ደጋህቡር ሁሉ አካባቢ ሰውን ስታነጋገረው ኡፈይት ለኔ እንደውም የሚያቆኝ ሰዎች እንኳን ደህና መጣ። ምን መጥቶ ነው በክልሉ ምን ያደረገ? ደረሳ አየሽ፣ አንድ ነገር ውሃ 100 ዲግሪ ሲደርስ ነው ወደ እንፋሎት የሚቀየረው። የነበረው ችግር በጣም አሰቃቂ፣ ከማንኛውም ክልሎች የባሰ አሰቃቂ ነበር። ያ በመፍረሱና አዲስ ሁኔታ በመምጣቱ ኡፈ ያለ ህዝቡ። ህዝቡ ሰላም ፈላጊ ነው። ፖለቲካ ላይም ብዙ ኮንሰንትሬት አያደርግም። ወደ ስራ እንትን አለ። ውጭ ያለው ዳያስፖራ ያለው ደግሞ እዛ አካባቢ ሰው ተመልሶ መጣ። እኔ አገሬ ውስጥ ሰርቼ መብላት ፈልጋለሁ። ለዚህ ነው ብዙ የቤት ኮንስትራክሽን ብታዩ። አልፎ ተርፎ አሁን ክልሉ ከሌላ ክልል አንድ እንደው ኤግዛምፕል ላጫውትልሽ፣ ብዙ ከደቡብ የመጡ ወጣቶች አሉ በዛ በኮንስትራክሽን የሚሰሩ። እነዛ ያሉትን ሶማሌን ስጠይቅ እነዚህ ጥሩ ሰዎች ናቸው፣ ለስራ ነው የመጡት፣ ወጣቶች ናቸው፣ ከኛ ጋር አገሪቷን የሚገነቡ ናቸው። ኢንፋክት ከደቡብ የሚመጡ በጣም ጨዋ ሰዎች ናቸው፣ ሃርድ ወርኪንግ ፒፕል ናቸው፣ በሌላ ነገር የማይገቡ ናቸው። በጣም ወደድኳቸው። እኔ እዛ ሳይ ወጣቶቹንም አነጋግር ያለው ጅግጅጋ ላይ አነጋግር ያለው ሌላ ቦታ አነጋግር ያለው ለመስራት ኖራቸውን እንትን ለማለት ነው። ስለዚህ የእነሱ መምጣት ክልሉ ያለውን ጉድለት የስራ የሰራተኛ ጉድለትን ተኩልን። ስለዚህ በቀላሉ ክልሉ ሰላም እንዲሆን ዲስኩሩ በክልሉ ውስጥ ያለው ሰው የሚነጋገረው ሻይ ቤትም ሆነች ስታወሪ ምናምን የመጀመሪያው ነገር የሚሉት ሰላም ማግኘታችን በጣም ጥሩ ነው። እንደውም የሚያናግሩኝ ሌላ ነገር ምንድን ነው፣ ወደ ኮንስትራክሽን እየገባን ነው፣ ወደ ፕሮጀክቶቻችን እየገባን ነው፣ እዚህ ሴትን ለማድረግ ነው የሚሰሩት። የሬዚደንሻል ቤቶች በጣም እየሰፉ ነው። ሰው ለመኖር ይፈልጋል እና ይሄ ራሱ ሰላም አምጥቷል። ሌላ አንደኛው ትልቁ ፋክተር የፕሬዝደንት ሙስጠፋ አድሚኒስትሬሽንና ራቅ የሆነ ያለ አስተሳሰቡ ህዝቡን አረጋጋው። ድሮ በትናንሽ ጎሳ የሚጋጨውን እንዳይጋጭ በማድረግ ያሉትን ህዝብ ውስጥ ያሉትን ችግሮች በፊትን ችግሮች አንድ ላይ መቅረፍ ባይቻልም ቀስ እያለ እየቀረፈ የእሱ መንግስት በመምጣቱ፣ ለምሳሌ አሁን ቅርብ ጊዜ ነዛ ሲሄድ ልዩ ፖሊስ ወደ 2000 ምናምን የተመረቁበት ልዩ ፖሊስ የክልሉ ሁሉ ህብረተሰብ መሳተፍ አለበት። ክልሉ ሰፊ ነው። ከነገሌ ጀምረው ያለው እስከ ጅቡቲ ጠረፍ ያለው በክልሉ ውስጥ መብት አለው፣ አገሩ ነው፣ መሳተፍ አለበት እና የአንድ ጎሳ ጥርቅም መሆን የለበትም። ከዚህ በፊት አንድን ጎሳ በሌላ ጎሳ እያጋጩ ሲኖሩ ነበር። ይህ አይነት ፎርሙላ እኛ ጋር አይሰራም። ሁላችንም የክልሉ ህዝቦችንን ሶማሌዎችንን የሚያዋህደን ብዙ እንትኖች አሉ። ከዛ አልፈን ተርፎ ደግሞ ከሌላ የኢትዮጵያ ህዝቦች ጋር አብረን ለመስራት ምንም ችግርን የለንም የሚል አመለካከት ስላላቸው ነው። ወጣቶች ናቸው። ከሶማሌ ከአፋር ጋር ያላቸው ግንኙነት ምን አይነት ነው? በዚህ ሰሞን የነበረ ትኩሳት ስለነበረ ነው። በጣም ጥሩ። ይገርምሻል፣ እኔ እንዳው እኔ የወያኔን ስርዓት የነበረው የወያኔን ስርዓት እንዳው ቀለድ ክብኝ እንዳትይ እንጂ እኔ ማየው እንደ በጃጅ ነው፣ በጃጅና ሹፌር
ወያኔ አዲስ አበባን ሲቆጣጥር በጃጅ በለው ሹፌሩ እሱ ነው። ሶስት ጎማ አለው በጃጁ። ራሱ ያዘጋጃቸው ሶስት ድርጅቶች ህልውና ያልነበራቸው እሱ በፊሽካ የነፋ ይዟቸው የመጣ በኋላም በነሱ መሰረት ስርዓቱን ያዘ እሱ ነው ሹፌሩ። ይሄ ስርዓት ግን ሊቀጥል አልቻለም። ህዝባዊ ችግሮች እየሰፉ በሄዱ እኔ ከትንሽ ብሔረሰብ የወጣው የነበረኝ ጠመንጃ ነው። በጠመንጃ መጣሁኝ። አዲስ ሀገር ለመገንባት ከፈለኩ ሁሉንም እዚህ ሀገር ውስጥ ያሉትን የፖለቲካ ክፍሎችን መጋበዝ ነበረብኝ። አልጋበዝኩም። እኔ ስልጣን ለብቻ የመውሰድ ፈለኩ። ይሄን ፎርሙላ አዘጋጅቼ መጣሁ። ይሄ ፎርሙላ ክራይሲስ እየሰራ ክራይሲስን ፍታ የሚል አዲስ የፖለቲካ ስርዓት ፈጠረ። ስም ሰጠው፣ አዲስ ሞደርን የሆነ ስም ሰጠው። ለኔ የወያኔ ፌዴራሊዝም ትልቋን ኢትዮጵያ የምትባለውን ዶሮ አንስተህ ፉርኖ ውስጥ አስገብተህ ቀልታ ስትወጣ የምጣፍጠውን ክፍል እኔ እበላለሁ፣ ሌላህ ግን ልፋጭ ብላ ያለ ስርዓት ነው። ስም ሰጡት ግን ሞደርን ስም ፌዴራሊዝም አሉት። ኢትዮጵያ ውስጥ ፌዴራሊዝም አልነበረም። ካሁን ወዲያ ነው ፌዴራሊዝም መገንባት የምንችለው። ከሚገርምሽ ነገር ደግሞ ሌላ ነገር አስቀመጠ አጠገቡ፣ የብሔር ብሔረሰቦች ቀን። እሱ ቁጭ ብሎ ሌላው አማራውም የአገር ልብሱን፣ አፋሩም የአገር ልብሱን፣ ሶማሌውም፣ ደቡቡም፣ ኦሮሞውም ለብሶ ይጨፍርለታል። እሱ እንደ ፈረንጅ ኮሎኒያሊስት ቁጭ ብሎ ያዳምጣል። ኢኮኖሚውን የተቆጣጠረው እሱ ነው። ይሄ ሀገር ሲሪየስ የሆነ ፌዴራሊዝም ያስፈልገዋል ለመቀጠል ከፈለገ። ቅድም እንዳስቀመጥኩሽ በብዙ ነገር ስምምነቶች የሉም። ፌዴራሊዝም ለመፍጠር ግን ሁሉም ስቴክ አለኝ የሚል የፖለቲካል ክፍልና አመለካከቶች ያሉት እንዳውም ምሁሮች፣ የሀገር ሽማግሌዎች መሳተፍ አለባቸው በዚች ሀገር ጥያቄ ላይ። ወደ ሀገራችን ወደ ኢትዮጵያ እንመለስና የኢትዮጵያ መሰረታዊ ችግር እንደ ሀገር ምንድን ነው? ምንድን ነው ህመሟ የኢትዮጵያ? ቅድም እንዳስቀመጥኩልሽ የተለያዩ ትርክቶች አሉ። እነዚህ የተለያዩ ትርክቶች ይጋጫሉ። ሳይንቲፊክ የሆነ ሂስቶሪካል ትርክቶችም አሉ። አንዳንዶቹ ሚስ ላይ የተመሰረቱ፣ ተረት ተረት ላይ የተመሰረቱ፣ በማሞ ቂሎ ላይ የተመሰረተ ትርክት አለ። ይሄ ለሀገሪቷ ምንም አይረዳም። ይሄ ሀገር የተመሰረተበት ሰነዶች እና የታሪክ ሂደቶች አሉ። ያ ላይ የምንስማማ ከሆነ የተመሰረተበት ሁለት ሜጀር ፋክተሮች ተገጣጥሞ ስለሆኑ፣ መጀመሪያ እኮ ይህን ሀገር የመሰረተው ሌላ አፍሪካን ሀገሮች ዳይሬክትሊ ራሳቸው ነው የመሰረቱት ፈረንጆቹ። ይህንን ሀገር ግን ኢንዳይሬክትሊ ፈጠሩ። በአንድ የጦር አበጋዝ መሳሪያ ሰጥተው ምን ብሎ ፈጠሩ። ከዛ ወዲህ ኢትዮጵያ ተባለ። እንደዚህ ሲሉ ሰማውታለው በተደጋጋሚ። ለምንድን ነው እንደዚህ የሚሉት? ነጮች የመሰረቷት ሀገር ናት ኢትዮጵያ የሚሉት ከየት ባለ? እስቲ በሞደርን ሂስቶሪያንስ እዚህ ሀገር ኢትዮጵያኖች ራሳቸው የሆኑ የጻፉት መጽሐፎች አሉ። አንደኛው የኔም ጓደኛ የሆነ ነፍስ ይማረው አዲስ ህይወት የሚባል ኢትዮጵያ ፍሮም አሪስቶክራሲ ቱ ሪቮሉሽን በሚለው መጽሐፍ ላይ በ1975 በፈረንጅ አቆጣጠር በአብዮቱ ጊዜ ካምብሪጅ ዩኒቨርሲቲ አትሞለት ያወጣው ነው። እሱ ነው የመጀመሪያ ኢትዮጵያዊ ትርክቱን ሰብሮ ይሄ ሀገር እድሜው ከዚህ ጊዜ ድረስ ነው እስከ 75 ድረስ ነው ብሎ የጻፈው። ከሳቸው ከሱ በኋላ ሌላ ብዙ ኢትዮጵያኖች ጽፈዋል። በዚህ ላይ ስምምነት አለ፣ ችግር የለም። እዛ ላይ ከተስማማን ጥሩ። ብዙ በደሎችም ተሰርቷል። አንደኛ መደባዊ በደል የፔዛንቱ የበገባርና በርስት በኖርዙና በሰሜኑ ያለው አሁን ተፈቷል፣ አልቋል። ይሄ አንድ ችግር ነበር። ሁለተኛው ችግር የብሔሮች እኩልነት የሚለው ነው። ሶስተኛው ይሄ ሀገር እስከ 1975 ድረስ አብዛኛው የኢትዮጵያ እስላም ኢትዮጵያዊ አልነበረም። ኢትዮጵያ ውስጥ የሚኖሩ እስላም ተብለው ነበር የሚጠሩት። ለዚህም ትልቁን ሰላማዊ ሰልፍ የእስላሞችን ያዘጋጀሁት ካዘጋጀሁት ሰዎች አንዱ ነኝ ከኮሚቴው።
እኛ ኢትዮጵያውያን እስላሞች እንጂ ኢትዮጵያ ውስጥ የምንኖር እስላሞች አይደለንም። ከዛ አልፎ ተርፎ የሴቶች ጥያቄ፣ የሰራተኛው ጥያቄ፣ የዲሞክራሲ ጥያቄ፣ ይሄንን ሁሉ አንግቦ የወጡ የፖለቲካል ኃይሎች፣ የተማሪው ንቅናቄ ይሄ ሁሉ ነበር። አልፎ መጨረሻ ላይ የተደራጀው የነበረውና ጨፍልቆ ስልጣኑን ያዘው ወታደሩ ነበር። ወታደሩ ከነበሩት ኮንትራዲክሽኖቹ በቀላሉ ሊፈታ የቻላቸው የመረጃ አዋጅ፣ የከተማ አዋጅ አወጀ፣ የእስላሞች አመት በዓል እንዲከበር አደረገ ምናምን፣ የብሔርንና የዲሞክራሲን ጥያቄ ሊፈታ አልቻለም። በዛ ምክንያት ብዙ ግጭቶች ተፈጠረ፣ ብዙ ሰው አለቀ። ከዛ በኋላ ነው ኢትኖ ናሽናሊስት ድርጅቶች ዲቨሎፕ ያደረጉት። በ1973 በህቡ ኦኤልኤፍ ተፈጠረ። በ1974-75 ቲፒኤልኤፍ ተፈጠረ። በየቦታ እንደዚ አይነት ቀስሎም በኋላ በሰባቹ መጨረሻ ላይ የሲዳማ ናሽናል ሙቭመንት ወልደማንኤል ዱባለ የሚመሩት ተፈጠረ። ከዛም በፊት እንደው አዘ ሂስቶሪያን በዚህ በምዕራብ በምስራቁ በኩል መጀመሪያ ዩናይትድ ዌስተርን ሶማሊ ሊብሬሽን ፍሮንትም ከዛ በፊትም ነስሩላህ ልክ እንደ ሜታና ቱለማ አይነት ድርጅት ተፈጥሮ ነበር። ከዛ ወዲህ ወደ ትጥቅ ትግል ተሸጋገረ ሲያስሯቸው። ከዛ ወዲህ የገራድ መቅተል ጣህር ግጭት በ63 ላይ ከኢትዮጵያ ጦር ጋር እንትን አሉ እንደዚህ። ከዛ ወዲህ አልፎ ዩናይትድ ዌስተርን ሶማሊያ የሚለው ከዛ ወዲህ ኢብን አገ የሚባለው እሳቸው ኦሮሞ ናቸው፣ ሼክ ሁሴን ሱራና አንድ እሳቸውም ሀድሬ ናቸው፣ አብዱል ሀፊዝ የሚባሉ እኔ በነፍስ ወከፍ ሳውዝረን የመን ኤደን ላይ አግኝቻቸው ነበረ። እንደዛ ነው ድርጅቶች የመጡት። ይሄ የሀገሪቷ ሞደርን ሂስትሪ ነው፣ መዛመድ አለበት። ይሄ ሞደርን ሂስትሪ ለመብቴ ለሚኔ ለማርኬቴ ቆራቀራለሁ የሚል ነው። ስለዚህ ይሄንን አደማምረን ካመጣ ነው ኢትዮጵያችን። አሁን ደግሞ እዚህ ደርሰናል። ወደ እንዴት ነው ወደፊት ምንቀጥለው? መቀጠል አለብን እኮ ሰዎች ነን። አንበር እንግዲህ እኔም ተነስቼ ዝም ብዬ በፓራሹት ጨረቃ ላይ አልወርድ፣ አንቺም በፓራሹት ጁፒተር ላይ ትወርጁ። ይሄ ነው ያለሽ ሀገር። እኔም ያለኝ ይሄ ሀገር ነው። ሁላችንም ያለን ይሄ ሀገር ነው። ስለዚህ ባለፈው በድንቁርናም በዩ በነበሩትም ሁኔታም በዩ በዚያ አልፈናል። ኮረኮንች ነበር፣ ብዙ አደጋ ነበረው። አሁን ግን 21ኛው ክፍለ ዘመን ደርሰናል። ብዙ የተማሩ ወጣቶችም አለን፣ ሴቶቹም ወንዶቹም የአገር ሽማግሌዎቹም በስለዋል። የሚዲያ ጊዜ ነው፣ ዓለም በተከፈተበት ጊዜ ነው። እንዴት ነው ይህንን አገር አስማምተን የምንሄደው ለሚለው ሲሪየስ የሆነ ንጹህ ለግል ጥቅም የቆመ ለጥቂት ድርጅት አስተሳሰብ የቆመ ሳይሆን ይሄ አገር ወደፊት እንዴት ይራመዳል ብለን አዲስ ማፕ ማስቀመጥ አለብን። ላቋርጦት ፕሮፌሰር ላቋርጦት፣ እስቲ ሰሞኑን ከዚያው ጋር እያይዘው አንዴ እንዲመልሱልኝ ፈልጌ ነው። እና እንግዲህ ብዙዎቹ እንደሚስማሙበት ሀገሪቱ በለውጥ ጎዳና ላይ ናት፣ ተለውጣለች፣ ለውጥ አለ እና ለውጥ ውስጥ የሚያጋጥም ነገር ነው እየተባለ ኢትስ ኦኬ፣ ለውጥ ውስጥ እኮ እንደዚህ ነው፣ ለውጥ ባህሪው ነው፣ ሽግግር ባህሪው ነው፣ የተለያየ ነውጦችን ያስተናግዳል እና ምንም አይደለም እየተባለ ወደ 2 ዓመት መድረሳችን ነው። በዚህ ሁሉ ውስጥ አመጾች እዛም እዛም ይቀሰቅሳሉ። በዚህ ውስጥ እርስ በርስ ወንድማማቾች ይገዳደራሉ። ኢኮኖሚው በጣም በሚያሳዝን ሁኔታ ወርዷል። ዶላር ከተማ ውስጥ የለም። እንደ ሀገር የስራ አጥ ቁጥር በጣም አሻቅቦ ነው ያለው። በዚህ ባሳለፍነው ሳምንት እንኳን በኦሮሚያ የተቃውሞ ሰልፍ ተደርጓል። መንገዶች ተዘግተዋል፣ ሰዎችም ተገዳድለዋል። እና መንግስት በዚህ ሁኔታ ውስጥ ቁርጠኝነት እያሳየ አይደለም። አንድ ሁለተኛ፣ የትኛውም ብሔር ልሂቃን በጋራ ምንም አይነት ስምምነቶች ላይ አልደረሱም፣ አልተወያዩም፣ አልተነጋገሩም። አመፅ ምንድን ነው? እንዴት ይቀሰቀሳል? ለምን ይቀሰቀሳል? አመፅስ በእርግጥ እንዴት ይረግባል? እንደ ሀገር ምንድን ነው እየተወ የሚሄደው ጠባሳ? እዚህ ሀገር ላይ በተለያየ ሁኔታ ነገስታት፣ መንግስት
ያስቀመጥኩ የሄዱት ጠባሳ እንዴት ያለ ነገር ነው የሚሆነው የሚለውን በዛው አንድ ላይ አርገው እንዲመልሱ ሊፈልገኝ ነው። ምክንያቱም በጣም አንገብጋቢ ጉዳይ ነው። ይሄን እንዴት እንደሚረዱትና እንደ ሀገር ወዴት ይዞን እንደሚሄድ እንዲነግሩኝ ነው ፕሮፌሰር። በጣም ጥሩ። እኔ ባለፈው ኢንተርቪው ላይ አንድ የሚመስለኝና እንደ ምክር እንደ ሂስቶሪያን ለክቡር ጠቅላይ ሚኒስትራችን ዶክተር አብይ ሀሳቤን ገልጬ ነበር። ዶክተር አብይ በአሁን ጊዜ እሳቸው የዚህ የመርከቡ ካፕተን ናቸው። መርከቡ ከወደቡ ተነቃንቆ እየተጓዘ ነው ያለው። እኔ ያንን መርከብ እየመሩ ወደሚሄዱበት ወደብ በሰላም መርከቡ እንዲደርስ ወዳለሁ፣ እፈልጋለሁ፣ እመኝላቸዋለሁ። መርከቡ አንዳንድ ጊዜ ቱርብለንት ሊያጋጥመው ይችላል። እሳቸው ካፕተን ናቸው። በየተኛው ዲግሪና በየተኛው ኮምፓስ እንዴት አድርጎ እንደሚጠቀሙ ከማንም የበለጠ የሚያውቁት እሳቸው ናቸው። ኮንትራዲክሽኖች ካሉ እኔ ያልኩት ምንድን ነው? በመጀመሪያ ደረጃ እሳቸው ጠቅላይ ሚኒስትርም ከመሆኑም በፊት የኦሮሞ ዲሞክራቲክ ኦርጋናይዜሽን አባልና ቼርማን ናቸው። ኦሮሚያ ውስጥ 4 የፖለቲካ ድርጅቶች አሉ። እነዚህ የፖለቲካ ድርጅቶች እሳቸውንም ጨምሮ መነጋገር አለባቸው። የኦሮሞ ሕዝብ የራሱ ሂስቶሪካል ብሶት አለው። በዚህ አድርስ ቤት ውስጥ እንዴት አድርገን እንኖራለን? እንዴት ነው አድርገን በምን አይነት ስምምነት ነው ለሚለው በመጀመሪያ ደረጃ የኦሮሞ ልሂቃንና የፖለቲካ ድርጅቶች በአንድ ሚኒመም ፕሮግራም ላይ ተስማምተው መውጣት አለባቸው፣ እሳቸውንም ጭምር። ከዛ ወዲህ ነው በሚኒመም ፕሮግራም ላይ ተስማምተው ሲወጡ እንደዛው አማራም ከራሱ የአማራው የፖለቲካ ድርጅቶች ተነጋግሮ በውስጡ ያሉትን አሁን ለምሳሌ የአማራ ክልል በጣም ዩኒክ የሆነ ክልል ነው። አንዴ እዛ ላይ ያዙልኝ ፕሮፌሰር ላቋርጦት። ስለ ካፒቴኑ ስላነሱ ነው፣ ስለ መርከቡ ካፒቴን አነሱ። እንግዲህ ይሄ የኖህ መርከብ አይደለም። የኖህ መርከብ እርግብም ነበረው፣ እባብም ነበረው፣ አንበሳም፣ ፍጥረት ሁሉ ሰውም ነበረው። ካፒቴኑን ብሔርተኞችም ወደምንፈልገው ያደርሰናል ይላሉ። ካፒቴኑን የኢትዮጵያ አንድነት አቀንቃኞችም ካፒቴኑ ወደምንፈልግበት ያደርሰናል ይላሉ። ሌሎችም ሰዎች እንደዚሁ ካፒቴኑ አሁንም ወደምንፈልግበት ነገር ያደርሰናል እየተባለ ነው። ግጭቶቹ ከመርከቡ መነሻና መድረሻ አለመታወቅ አይደለም ወይ? ካፒቴኑ በትክክል እየቀዘፉ ነው ወይ? ወይም ደግሞ መነሻና መድረሻውን አስቀምጠዋል ወይ? በጣም ጥሩ። እሳቸው በአጋጣሚ ምክንያት ነው ካፕቴን የሆኑት። በነበረው የፖለቲካል እና የሶሻል ሲቹዌሽን ነው እሳቸውን እዚህ ደረጃ ያደረሰው። እሳቸው ከእሳቸው ዘንድ እኔ በእሳቸው አላስብም እንጂ እንደሳቸው ለማሰብ አልችልም እንጂ ካፕተን ከሆኑ በኋላ መሰራት የሚገባቸው የመጀመሪያ ስራዎች አሉ። የአንድ ካፕተን እንደዚህ አይነት መልቲናሽናል ሀገር የሚመራ ብዙ ኮንትራዲክሽን ያለበት ሀገር መሰራት የሚገባቸው ነገር አለ። አንደኛው እንዳስቀመጥኩ እሳቸውም ኦሮሞ ስለሆኑ የኦሮሞ ድርጅትም መሪ ስለሆኑ እዚህ ሀገር ውስጥም በኦሮሚያ ውስጥም ሌላ 3 የፖለቲካል ፓርቲዎች አሉ፣ አክቲቪስቶቹም አሉ። ከነዚህ ጋር በሚኒመም ጋር ተነጋግረው ምን ብለው እንደ ድርጅት ማለት ነው፣ እንደ ጠቅላይ ሚኒስትር ሳይሆኑ በሚኒመም ፕሮግራም መውጣት አለባቸው። ይሄ ለሚነዱት መርከብ በጣም ይረዳቸዋል፣ ካፕተን ለሆኑበት መርከብ። ይሄ ላይ ቢደርሱ ኖሮ ዞር ብሎ ደግሞ ከሌላው የኢትዮጵያ ህብረተሰብ ጋር ከሌላው የኢትዮጵያ ክፍሎች ጋር ይሄ እንግዲህ አሁን በብሔር ጥያቄ ላይ ያለውን ብቻ ነው ማስቀምጥልሽ፣ ከሌሎቹም ከሶማሎቹም ከምኑም ከአማራውም ከምኑም የሚስማሙበት ሌላ አገር አቀፍ
ይሄንን ካሰሩ በኋላ አገር አቀፍ ሌላ ፕሮግራም ማውጣት ይችላሉ። ከህግ መንግስቱ ውጪ ከመርጫ ከመሄዱ ውጪ ይሄ የሳቸው ሮል ነው። የአንድ ጠቅላይ ሚኒስትር ሮል ነው on transition period. ከዛ ብቻ አይደለም ከሰራተኛው ክፍል ከሴቶች ማህበር ከሃይማኖት ክፍሎች ኦፒኒየን ሜከር ለሚሉትንም ሁሉ ማነጋገርና ለነሱም ሰነድ እንዲሆናቸው እሳቸው መርከቧ ላይ ወጥተው መርከቧን እየነዱ በሚሄዱበት ጊዜ እንደቡሄ እሳቸውን አቅፎ ለሚፈልጉት ቦታ ለሚደርሱት የሚከተለው ወደብ የሚደግፋቸው የህዝብ ክፍል በጠቅላላ አቅፎ መምጣት ይችላሉ። አሁንም እኮ ይችላሉ፣ ችግር አይደለም። አሁን ትልቅም ችግር እንተን አልመጣም። በዚህ ጉዞ ላይ ትንንሽ ቱርቡለንቶች ሊያጋጥማቸው ይችላል። ካፕተን ናቸው ያቃሉ፣ የነፋስ ብዛት ሊመጣ ይችላል፣ የውሃ ርጭት ሊበዛ ይችላል። ይሄ ምን ሊበዛ ይችላል ግን ይሄ ንፋስና ርጭ የውሃ እንትን መገንፈል ከመሄዱበት መንገድ ከመናስቡ ትልቋ ኢትዮጵያ ወይንም ከመናስቡ አዲስ ኢትዮጵያ የሚያንገጫግጫቸው ከሆነ ችግር አለ ማለት ነው። ችግሩ ምንድነው ብሎ ተመልሰው ረጋ ብለው መነጋገር አለባቸው። እዚህ ሀገር ውስጥ ካሁን ወዲያ በግጭት ይሄ ሀገር ልትመራ አይችልም፣ ይፈርሳል ይሄ ሀገር። እያንዳንዱ ኢትዮጵያዊ መገንዘብ ያለበት ይሄ ሀገር ከፈረሰ ሀገር አይኖረውም። ሁሉም ኃላፊነት አለበት። እኔም ኃላፊነት አለብኝ። እኔ ሀገር ከሌለው ምን ዋጋ አለው? በልጅም መኖሬ እኔ እኮ ኢትዮጵያዊ ነኝ፣ ሀገር እፈልጋለሁ። ስለዚህ እኛም ምሁሮች ተመካክረን ተረዳድተን ይሄንን ማለፍ አለብን። ፖለቲካል ኦፒኒየን ያላቸው አክቲቪስቶቹ ምሁኑ ፖፑላር ቤዝ ያላቸው ምናምን ወደ አንታጎኒዝም ሳይሆን ኮንፊደንስ ቢልዲንግ ስትራቴጂ ቢልድ መሆን አለበት። እኔ አሁን ለምሳሌ ሀረር ነበርኩ፣ ኤግዛምፕል ሰጥቻለሁ ከጥያቄዎች ጋር። ሀረር ስመጣ እዛ ያሉ ወጣቶች አነጋገሩኝ። የሀረሪ ወጣቶች በጣም ነው የደነገጥኩት። እንዴት እንደደነገጥኩ ልነግርሽ አልችልም። ፍራቻ አለን፣ ትንሽ ነን፣ ልንጠፋ ነው። እንዴት ነው የምትጠፋው? ትልቅ ታሪክ ሀረሪ። የሀረሪ ካልቸር ማለት የአንድ ሀረርኛ ተናጋሪ ብቻ አይደለም። እዛ አካባቢ የሚኖሩትንም ሶማሌውንም ኦሮሞውንም አፈረንቀሎውንም የሚያቅፍ ነው። ትላንትና አንድ የታጠቀ ኃይል መጥቶ እንዴት ነው እናንተ ጭንቅላታችሁን ከፋፍለው እዚህ ድረስ የሚያደርሳችሁ? እዚህ ላይ መገንዘብ ያለብን ምንድን ነው? ከዚህ እዚህ የነበረው ክፍል ተሸንፎ የሄደው ከሄደ በኋላ ስትራቴጂ ኦፍ ካዮስ በጥብጥ የሚል ስትራቴጂ ፈጥሯል። ከነሱ አንዱ የሶማሌና የአፋር ክልል ግጭት ነው። ምንም እንኳ የራሳቸው የአርብቶ እንትን ግጭቶቹም ቢኖራቸው ግን ማክሲመም ጥቅም ያለው በዚህ ግጭት እንዲስፋፋ ጥቅም ያለው ክፍል እሱ ነው። ይሄ ትግራይንም ህዝብንም አይወክልም። ስለዚህ እነሱም የሚያራግቡት እንትኖች አሉ። ስለዚህ የኢትዮጵያን ሁኔታ የፖለቲካል ሁኔታ ክሊርሊ በምንጽር ማንበብ ካልቻለ አንድ ሰው አገሪቷ ችግር ላይ ትወጥቃለች። ኃላፊነት ከተወሰደ ደግሞ ኃላፊነት ካሁን ወዲያ በሪፕሬሽን የሚካሄድ ነገር የለም። እዚህ ሀገር ውስጥ ይፈርሳል ይህ ሀገር። ሪፕሬሽን በዱላ በፖሊስ በሴኩሪቲ በጦር አደርጋለሁ ካል ግጭቶች ነው የምታስፋፊው። አልተሳካም፣ ለመንግስቱም አልተሳካም፣ ለወያኔ መጨረሻ ላይ አልተሳካም። ወያኔ እኮ የኔ መቤት 100,000 መረጃ ነበረው። ለዛውም የቀድሞ ጠቅላይ ሚኒስትር አሁን የወረዱት ጠቅላይ ሚኒስትር እሳቸው በአንደበታቸው ነው የተናገሩት። አቶ ኃይለ ማርያም 100,000 ትልቁን የሀገሪቷን ባጀት ሲበላ የነበረው በጌታቸው አሰፋ የሚመራው መረጃ ነው። አልቀለጠም እንደ አይስክሪም በህዝብ አመፅ። ይህንም እኮ እንደ ትምህርት መውሰድ አለብን እኛ። ጸጥታ ወይንም ፖሊስ ወይንም ጸጥታ ለሀገራችን ያስፈልጋታል፣ ህዝባችን እንዲጠብቅ ሀገራችን እንጠብቅ። ግን ይሄም የሆነው እኛ ምን መሰረታት ሀገር በጥሩ መሰረት ላይ ስትሆን ማለት ነው። ይሄው ቀደም አልኩሽ እኮ ቤልጅየም መንግስት የለም፣ ምርጫ ከተካሄደ ቆይቷል። ፖሊሱ ይሰራል፣ ፋንክሽኑ ይሰራል፣ ምናምኑ ይሰራል፣ ኢንስቲትዩሽኑ። ስለዚህ ከሁሉም ክፍል የመጣህ ሊቃን ሁሉ
ተረት ተረትህን ትተህ በአንድ በኩል መተህ ካሁን ወዲያ እንዴት ነው የምንኖረው? እንዴትስ አዲስ አገር እንገነባለን? የግል ጥቅማቸው ሳይሆን የሀገሪቷና የህዝቡን ጥቅም የሚያዩ መሆን አለባቸው ባይ ነኝ። እኔ ስለናቴን ማውራት አቆማለሁ፣ አንቺም ስለአባቶች ማውራት አቆሚና ምንስማማበት ጠረጴዛ ላይ እንምጣና ያንቺም የኔም ልጆች በሰላም የሚኖሩበት አዲስ ሀገር ምን ገነባላቸው? ምን ችግር አለው? እኛ በሐቅ ከሰራን ከዛ ወዲህ በኢኮኖሚኩም ላይ ዲቤት አድርገን ህዝቡንም አቅፎ የሚያሳትፍበት የኢኮኖሚክ ፖሊሲ ይዘን ከመጣን የሀገር የማይደግበት ችግር የለም ማለት ነው። እኔ በጣም ከመወደው ሀገር አንዱ ነው። በጣም ምልሽ ጸጋ ነው። ይሄ ሁሉ ዳይቨርስ መሆኑ እኮ ችግር አይደለም፣ ሀብት ነው። ቱሪስት እኮ እዚህ መጥቶ የሚያየን ይህንን ጸጋችን አይቶ ነው እንጂ ዝም ብለን እንደው ጦጣ ብቻ ብንሆን ኖሮ ጦጣ ብቻ ለማየት ይመጣ ይሆናል እንጂ ይህንን ዳይቨርሲቲ ሊያይ አይችልም። ሰዎችንን እንደ ጦጣ ማሰብ የለብንም፣ እንደ ሰው ማሰብ አለብን። ጦጣም እኮ ክሌቨር ነው፣ የራሱ እንትን አለው። ሰዎችንን ባለታሪክንን አንዱ አንዱን ሳንጫን እኔ እርግጠኛ ነኝ ከዚህ ችግር እንደምንወጣ። ግን ቦልድ የሆነ የፖለቲካል ፎርሶች መነጋገር አለባቸው፣ መውጣት አለባቸው ባይ ነኝ። መልካም። እንግዲህ አሁን እርስዎ ስላነሱት ነው ህዝቦች ካልተከባበሩ በጋራ ሀገር ላይ አንዱ ብቻውን ኃይለኛ ሆኖ አንዱ ብቻውን ጉልበተኛ ሆኖ አንዱ ብቻውን እንደፈለገው ሆኖ የሚኖርበት ሀገር አይደለም። የተለያዩ ፍላጎቶች፣ የተለያዩ ብሔሮች በጋራ የሚኖርበት በቁጥር በጣም ብዙ ህዝብ ነው። ህዝቦች እንዴት ነው የሚከባበሩት? ፕሮፌሰር፣ እንዴት ያለ ልምድስ ነው ማዳበር ያለባቸው? በታሪክ እንደው ሲነገር የኢትዮጵያ ህዝብ በጣም የሚከባበር እንደው የኢትዮጵያ ህዝብ በጣም እንግዳ ተቀባይ እንደው አብልቶ አጠጥቶ የሚሄድ የሚሉት ነገሮች መሬት ላይ ወርደው ስናያቸው በእርግጥ አሉ ወይ? ህጎች ቢደነግጉ አይሻልም ወይ ለመከባበር? ፕሮፌሰር፣ ህጎቹ ክፋት የላቸውም፣ ሊደነገጉ ይችላሉ። ህጎቹን ግን ስራ ላይ ማዋል ራሱን የቻለ ችግር ነው። በመጀመሪያ ደረጃ የፖለቲካ ክፍል ነኝ እኔ። እዚህ ሀገር ውስጥ ይሄ ማርኬት የኔ ነው፣ እኔን ይመለከተኛል ብሎ በፖለቲካ ደረጃ እየተደራጀ ያለው ክፍል ለራሱ ነው የሚያስበው ወይስ ለህዝቡ ነው የሚያስበው? አንድ የፖለቲካ ድርጅት አመለካከቱ ቀብር ዳህር ያለውን ሰው ማቀፍ ካልቻለ ቀብር ዳህር ሩቅ ነው፣ ከዚህ ወደ 1000 ምናምን ኪሎ ሜትር ነው። ወይንም ደግሞ ላይ ጎንደር ጫፍ ላይ ያለውን ማቀፍና ማስተማር ካልቻለ አድማሱ ሰፊ አይደለም ማለት ነው። የግለሰቦች ስብስብ ፖለቲካል ፓርቲ አያደርግም። ፖለቲካል ፓርቲ አመለካከት ነው። እኔ ለዚህ ህብረተሰብ ወይ ለዚህ ክፍል የቆምኩ ነኝ። የቆምኩት በዚህ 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 መሰረት ነው። ከዛ ማልፍ የተርፎ አጠገቡ ካለው ክፍል ጋርም በዚህ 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 እስማማለሁ ብሎ በጽሁፍ በጋዜጣ በምን ብቅ የማለት ችሎታ ይጠይቃል። እዚህ ሀገር የፖለቲካል ፓርቲ እንጭጭ ነው። የፖለቲካል ፓርቲ ባህልም የለም። ሶስተኛው መንግስት ላይ ያለው ፎርስ መንግስት ላይ ያለው ፎርስ እነዚህ የተለያዩ የፖለቲካ ፓርቲዎችንም በሚቀራረቡ መንገድ ማቀራረብ ይችላል። ሚዲያም እንደዛው ማቀራረብ ይችላል። ምክንያቱም የሚጋጩት ላይ ኮንሰንትሬት ከማድረግ በሚስማሙ ላይ ዲቤቶች፣ ምክንያቱም ወሳኙ ህዝቡ ነው።